የአዲስ አበባ ከተማ አስተዳደር ባለፈው ሳምንት የ500 ሚሊዮን ብር ድጋፍ በማሰባሰብ ለመከላከያ ሰራዊት ደጀን መሆኑን ባሳየበት መድረክ ላይ ተጨማሪ ገንዘብ ከማህበረሰቡ ለማሰባሰብ ቃል ገብቶ ነበር። በዚሁ መሰረት ከንግዱ ማህበረሰብና ከባለሀብቱ ጋር በመወያየት ለመከላከያ ሰራዊት ድጋፍ ለማሰባሰብ ባዘጋጀው መድረክ ላይ በወቅታዊ ሀገራዊ ጉዳይ ላይ ገለጻ ተደርጓል። በመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የመንግስት የተናጠል ተኩስ አቁም ውሳኔን በሚመለከት በሰጡት ማብራሪያ ደጀናቶ የነበረውን ሰራዊት ደጀን እንዲያገኝና ለትግራይ ህዝብ የጥሞና ጊዜ ለመስጠት ውሳኔ መወሰኑን አብራርተዋል። ልንወጣ ያሰብነው ዛሬ አይደለም። እነ ስብሃት ነጋ በተያዙበት ጊዜ ነው ወጣ ብለን ዳርዳሩን እንያዝና ህዝቡ ከነሱ ጋር የሚነጋገርበት ጊዜ እንስጠው የተባለው። ነገር ግን አንዳንድ ነገሮችን በማይታችን ትንሽ አስተዳደሩም ሌላውም እንሞክር በሚል ነው። አሁን ደግሞ ህዝብ ጋር ግጭት ሲመጣ ዛ ቆይተ ከህዝብ ጋር የምትዋጋበት ምክንያት የለምና ለህዝቡ ራሱን ወደ ህሊናው የሚመለስበት ጊዜ መስጠት አስፈልጊ ስለሆነ ነው የወጣነውና ከንግዲህ በኋላም አንድ መጠርጠር የሌለባችሁ ነገር ምንድነው? በማንኛውም ሰዓት እና ጊዜ ቀን መቀሌ ገብቶ መውጣት የሚከለክል አንዳች ነገር የለም። በመድረኩ ላይ ተሳተፉ የንግዱ ማህበረሰብና ባለሀብቶች መንግስት የወሰነውን ውሳኔ እንደሚቀበሉ ጠቅሰው በመዲናዋ በሚገኙ የህዋት ቡድን ደጋፊዎች ስጋት እንዳደረባቸው አንስተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዳንቻ አበበ ለቀረበው ጥያቄ ምላሽ ሲሰጡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውን የህዋት ቡድንን የሚደግፉ በመዲናዋ የሚገኙ አካላት እንዳሉ መረጃዎች ቢደርሱንም ይታረማሉ በሚል በትዕግስት አልፈናል። አሁን ግን ከአሸባሪ ቡድኑ ጋር ከመተባበር ማንኛውም አካል ጋር አንቀጥልም ነው ያሉት። መለየት ባቃ አካል ላይ ህጋዊ እርምጃ ሲወሰድና ህግን ለማስከበር ሲከደም ደግሞ የትግራይ ህዝብ ላይ ተዘመተ ትግራይ በመሆናችን የሚለው ስትራቴጂ ነው ታክቲክ ነው አይቀጥልም። እስከዛሬ ድረስ እናዳምጥ እስኪ ህዝቡን ባልሆነ መንገድ እየሰበኩት ነውና ጥፋትም ቢኖር እንተው በማለት ሁለት ሶስት ጊዜ ያገኘናቸውን መረጃ አስቀምጠን ተተናል። ነገር ግን እንደ ስትራቴጂ የተያዘ ስለሆነ ሌላ ጥፋት እስከሚያደርስ ድረስ የምናይበት ምንም ምክንያት የለም። ይህንን አውቀው እርግጠኛ ነኝ ወደ ሰላማዊ መንገድ ከጥፋት ኃይል ደግሞ ወደ መነጠል መስመር ይመጣሉ ብዙዎች ብለን እናምናለን። ምንም የማያውቁ የአዲስ አበባ ነዋሪዎች ከዚህ ኃይል ጋራም ደግሞ ግንኙነት የሌላቸው ህዝባችን ናቸው። እነሱንም ጭምር የመከላከል ስራችንን እንሰራለን። በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ዣን ጥራራባይ በበኩላቸው መከላከያውን በገንዘብም ሆነ በሰው ኃይል ልንደግፈው ይገባል ነው ያሉት። እንደ ታላቁ የህዳሴ ግድባችን አንዱ ዋስትናችን ሰራዊታችን ነው። የዲፕሎማሲ ስራችን እንደተጠበቀ ሆኖ የፖለቲካ ስራው እንደተጠበቀ ሆኖ ከምንም በላይ ግን ዳር ድንበር የሚያስደፍረው ኃይል መከላከያ ሰራዊታችን ነው። ይህ ሰራዊት ኢትዮጵያን ዳር ድንበር ላይ ሲያስከብር በውስጥ ያለንን ሰላም ደግሞ እኛ መጠበቅ ማስከበር ይኖርብናል። ከወቅታዊ ሁኔታ ጋር ተያይዞ የከተማዋ የንግድ እንቅስቃሴ እንዳይቀዛቀዝ የንግዱ ማህበረሰብም ሆነ ባለሀብቱ የበኩሉን አስተዋጽኦ እንዲያደርግ በመድረኩ የተጠየቀ ሲሆን የንግዱ ማህበረሰብና ባለሀብቱ በገንዘብም ሆነ በእውቀት መከላከያ ሰራዊቱን ለመደገፍ ቃል ገብቷል። እናግዛቸዋለን። ሁሉ ነገር ማቴሪያሉ ሁሉ ነገሩ ለምን ጾማችን አድረን የወታደር ሉዓላዊነት እኛ እናስጠብቃለን። ግንባርም ድረስ በመድረስም ቢሆን በገንዘብም በጉልበትም በአካልም ከጎኑ መሆኔና ወደፊትም ለሚተፈለው ነገር በሙሉ እስከህይወት መስዋዕትነት ሄደናል። አሁንም ወደፊት እንሄዳለን። የመዲናዋ ባለሀብቶችና የንግዱ ማህበረሰብ ለመከላከያ ሰራዊትና ለህዳሴ ግድብ ግንባታ ከ1 ቢሊዮን ብር በላይ ለማሰባሰብ በመድረኩ ቃል ገብተዋል።